እና ይስጥልኝ እንደምን ሰነበታችሁ እንኳን ወደዚ ዩቲብ ቻናል በሰላም መጣችሁ በዛሬው ፕሮግራም ደግሞ የጀላቸው የቀረብኩት እንግዲህ በፍርድ ቤት ክርክር ሂደት ውስጥ ያው በማንኛውም ደረጃ የጀመር ነው ክርክር የመጨረሻ ውሳኔ የሚያገኘው በፌራል ጠቅላይ ፍርድ ሰበር ሰሚችሎት ይሆናል በፌዴራል ሁን በክልሎች ወይም ደግሞ በከተማ አስተዳደር ፍርድ ቤቶች ክርክሮች መጨረሻ ልባት የሚያገኘው በፌራል ሰበር ሰሚ በፌራል ጠቅላይ ፍርዴ ሰበር ችሎት ይሆናል ማለት ነው እና በፌራል ጠቅላይ ፍርዴ ሰበር ሰሚ የህግ የህግ ብቻ ነው የሚያየው ማስረጃ ወይም ነገሮችን አይም የህግ ስተት ካለ ብቻ በህግ ስተቱ ላይ የፌራል ጠቅላይ ፍርዴ ሰበር ሰሚ ችሎት የመጨረሻ የዳኝነት ስልጣን ያለው እዛ ስለሆነ ይሰጣል ማለት ነው በዛሬ ሁለት የቀረብኩት የህግ ስህተት እንዲታረምልን በምናቀርብበት ጊዜ ምናልባት የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚችሎት ከዚህ በፊት የሰጠው ውሳኔ ማለትም ከዚህ በፊት በሰበር ውሳኔ የህግ ትርጉም የሰጠበት ጉዳይ እንደገና የሚታይ ከሆነ ያ ጉዳይ ከሆነ ቀርቦ እንደገና እንግዲህ የፌዴራል ጠቅላይ ሰበር ሰሚችሎት አብዛኛው ውሳኔዎች ጥሩ ውሳኔዎችን በህግ ክፍተት ሲኖር በአሰራር ክፍተት ሲኖር ያው ገዢ የሆነ ውሳኔ የሰጡ ብዙ የሚጠቅሙ ውሳኔዎችን ያስተላልፋል አንዳንድ ጊዜ ግን የተሳሳተ ውሳኔዎችንም ሲያስተላልፍ አይተናል በተለያዩ ጉዳዮች ላይ ስለዚህ ምናልባት እነዚህ ጉዳዮች ዞሮ ዞሮ በሌላ የሰበር ውሳኔ እስካልተስተካከሉ ድረስ ድረስ ወይ ትርጉም እስካልተሰጠበት ድረስ ያው ይሰራሉ ማለት ነው ስለዚህ አንዳንድ የእኛ ጉዳያችን በፌደራል ጠቅላይ ፍርድ ቤት ሰበር ሴሚችሎት የቀረበው የህግ ጉዳይ የህግ ያቀረብ ነው ከዚህ በፊት በዚህ በፌራሉ ሰበር ጠቅላይ ፍርድ ሰበር የተሰጠን ውሳኔ ወይም ትርጉም ለማሻር ከሆነ በአዲሱ የፍርድ ቤቶች አዋጅ በፌራል ፍርድ ቤቶች አዋጅ መሰረት እንደሚታወቀው የፌራል ጠቅላይ ፍርድ ሰበርሰ የሚችሉት አምስት ዳኞች ነው ያሉት ግን በዚህ ጉዳይ ላይ ተጨማሪ ሁለት ዳኞች ተጨምረው በሰባት ዳኛ ጉዳዩ እንዲታይ ማመልከት እንችላለን ስለዚህ ያው የበለጠ ዳኞቹ ሲጨመሩ ያው የተሻለ የህግ ትርጉም የመሰጠት የተለያየ ህጉ ስንፃ ሀሳብ ወይም ደግሞ ጁሪስፕደንስ የሚባለው ታይቶ ተገቢ የሆነ የተሻለ ውሳኔ ለመስጠት ይረዳል ማለት ነው ስለዚህ በፌዴራል ጠቅላይ ፍርድ ቤት ሰበርሰሚችሎት የህግ ስተታለ ብለን ያቀረብንበት ጉዳይ የኛ ክርክር ከዚህ በፊት ይሁ ሰበርሰሚችሎት የወሰነው ወይም ትርጉም የሰጠበት ጉዳይ እንዲስተካከል እሱ ራሱ እንዲታረም ከሆነ የኛ ጥያቄ እኛ የማመልከት መብት አለን አምስት ዳኞች ነው ኖርማሊ የፌራል ጠቅላይ ፍርድ ሰበር የሚችሎትን የሚዳኙት በሰባት ዳኛ እንዲያመለክቱ የማመልከት ስልጣን ስላለው መብት ስላለን ያንን በማመልከት ጉዳያችን የተሻለ እንዲታይ ጥረት ማድረግ እንችላለን ማለት ነው ስለዚህ በፌራል ጠቅላይ ፍርድ ሰበር የሚችሎት ጉዳይ ያለን ባለ ጉዳዮች ከዚህ በፊት በተሰጠ ውሳኔ ላይ ከሆነ የእኛ የህግ እንዲታይ ያቀረብ ነው አምስት ዳኛ ብቻ ሲያሁን ተጨማሪ ሁለት ዳኛ ተጨምረው በሰባት ዳኛ ጉዳያችን እንዲታይ የማመልከት መብት ስላለን ይህንን እድል ወይም መብት በመጠቀም የተሻለ ፍት ለማግኘት ጥረት እንድታረጉ ይህንን ምክር እሰጣለሁኝ ስለ አዳምጣችሁ አመሰግናለሁኝ እንግዲህ አስተያየት ጥያቄ ካላችሁ በስር ባሮ አራሻነት ለምለው ትልኩልኝ ያላችሁ ስለነበረን ጊዜ አመሰግናለሁ መልካም ጊዜ ህግን በተግባር ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት ምርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ሆኑ